ክርስቶስ ተንሥአ እሙታን ሞተ ወክሄዶ ለሞት ለእለ ውስተ መቃብር ወኀበ ሕይወተ ዘለ ፋና ብሮድካስቲንግ ኮርፖሬት የደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት መዘምራንና ሰባኪ ወንጌልን ያመሰግናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። ሰይጣንንም አስሮ አዳምንና እኛን ልጆቹን ከሞት ባርነት ነፃ ወጣን። በዚህም እስከ ዘላለም ድረስ ሰላም ሆነ። በሞቱ ሞታችንን ሽሮ በትንሣኤው ትንሣያችንን ያረጋገጠልን የዓለም መድህን መድህን ዓለም ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁንልን። ከሁሉ አስቀድሞ ይህንን የስብከት መርሃ ግብር በያላችሁበት ቦታ ሁሉ ሆናችሁ የምትከታተሉ ሁላችሁም እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ሁላችንንም በሰላምና በጤና አደረሰን አደረሳችሁ። እንድናስተላልፍ የተፈለገው መልእክት የክርስቶስን ትንሣኤና ተስፋን አያይዘን አጠር ያለ መልእክት እንድናስተላልፍ ነው እና የተፈለገው በዚህ በሐዋርያው በቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 16 ቁጥር 12 ላይ የተጻፈውን ቃል መነሻችን እናደርግና አምላካችን እግዚአብሔር የሚነግረንን ነገር እንሰማለን። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎትም ጽኑ ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 12 ቁጥር 16 ላይ። የዚህ ቃል ተናጋሪ ታላቁ ሐዋርያ ብርሃናት ዓለም ቅዱስ ጳውሎስ ሲሆን ይህንን ቃል በዘመኑ በሮም ይኖሩ ለነበሩ ክርስቲያኖች በጻፈላቸው መልእክት ላይ የተናገረው ቃል ነው። የዓለም ጠበብቶች ስለ ተስፋ አንድ የሚናገሩት ነገር አለ። የሰው ልጅ ያለ ምግብ ለሰባት ቀን፣ ያለ ውሃ ለሶስት ቀን፣ ያለ አየር ለስምንት ሰከንድ ሊኖር እንደሚችል ይናገሩና ያለ ተስፋ ግን አንዲት ማይክሮ ሰከንድ ሊኖር እንደማይችል ይናገራሉ። ክርስቲያኖች ዛሬ በምናከብረው በዓል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን ስናስብ አስቀድሞ የሰጠን ተስፋ መፈጸሙን የምንናገርበት ዕለት ሲሆን አስቀድሞ ለሰጠን ተስፋ ፍጻሜ የሆነ ቀን ነው። እንዲሁ ደግሞ ለወደፊት በሕይወታችን ይከሰታል ለምንለው ለሃይማኖታችን ለእምነታችን መሠረት ለሆነው ደግሞ ለሰው ልጆች ትንሣኤ ደግሞ ሌላኛውን አዲስ ተስፋ ያገኘንበት ዕለት ነው። ሁላችሁም እንደምታውቁት ተነሳ ከማለታችን በፊት ሞተ ማለት ይቀድማልና ጌታችን መድኃኒታችን ኢየሱስ ክርስቶስ ለመነሳቱ ምክንያት የሆነው ሞቱ ነው። እርሱ እንዲሞት ደግሞ ምክንያት የሆነው የኔና የእናንተ ሞት ነው። ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 5 ቁጥር 12 ላይ እንዲህ ብሎ ተናግሯል። ስለዚህ ምክንያት ኃጢአት በአንድ ሰው ምክንያት ወደዚህ ዓለም ገባ፣ በኃጢአትም እንደዚሁ ሞት ለሰው ሁሉ ደረሰ ይለናል። የሰው ልጅ ለሞት የተፈጠረ ፍጥረት አልነበረም። ነገር ግን ራሱ የሰው ልጅ
ባለመታዘዙ ምክንያት ሞትን በራሱ ላይ አምጥቷል። ይሄም ማለት የመጀመሪያው ሰው አዳም አትብላ የተባለው ዕፀ በለስ በመብላቱ በሰው ልጆች ሁሉ ላይ ሞትን አመጣ። ገነትን የምታክል ቦታ፣ መንግሥተ ሰማያትን የምታክል ርስት አጥቶ ባህሪው ጎስቁሎ ከክብሩ ተዋርዶ ወደዚህ ምድር መጣ። ለአዳም ውድቀት ምክንያት የሆነው ደግሞ ዲያብሎስ ነው። ዲያብሎስ አዳም አባታችንን እነሆ አትብላ የተባለውን እንዲበላ አዲስ ምክር ሰጥቶታል። አዳም አባታችን የወደቀው የዲያብሎስን ምክር በመስማቱ ምክንያት ነው። ስለዚህ ሞት በሰው ልጅ ላይ ሲመጣ እግዚአብሔር ደግሞ የሰው ልጅ ከገነት እንደወጣ ሞት እንደሰለጠነበት እንዲቀር ስላልፈለገ ተስፋን ሰጠው። ይሄ ተስፋ ደግሞ ምንድነው? ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋን ሰጠው። ስለዚህ የሰው ልጅ ይህንን ተስፋ እስኪፈጸም 5500 ዘመን ጠብቋል ማለት ነው። 5500 ዘመን ከተፈጸመ በኋላ እግዚአብሔር አንድያ ልጁ የተባለውን መድኃኒታችን ኢየሱስ ክርስቶስን ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 4 ቁጥር 4 ላይ እንደነገረን እግዚአብሔር የዘመኑ ፍጻሜ ሲደርስ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ወደዚህ ዓለም ላከው ይለናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ምክንያት ስንጠይቅ ቅዱስ ጳውሎስ እንደነገረን አምላካችን እግዚአብሔር የገባውን ተስፋ ለመፈጸም ነው ወደዚህ የመጣው። ይልቁንም ደግሞ ራሱ ኢየሱስ ክርስቶስ እንደነገረን የሰው ልጅ የጠፋውን ሊፈልግ ሊያድንም መጥቷል ብሎ እንደነገረን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ከጠፋንበት ሊመልሰን ከሞትንበት ሊያነሳንም ጭምር ነው። ይህንን በማድረጉ ደግሞ ያፈረሰው የዲያብሎስን ሐሳብ ነው። ቅዱስ ዮሐንስ በአንደኛ ዮሐንስ በምዕራፍ 3 ቁጥር 8 ላይ የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ተገለጠ ብሎ እንደተናገረ የክርስቶስ ሞትና ትንሣኤ ዋናው የዲያብሎስ ሐሳብ የፈረሰበት ዕለት ነው ማለት ነው። ይሄንን ስንል ክርስቲያኖች ዛሬ በዓለማችን ላይ በምድራችን ላይ እየተከሰቱ ያሉ የተለያዩ መከራና ሐዘኖች እንዲከሰቱ ምክንያት የሆነው የዲያብሎስ ሐሳብ ነው። አዳም አባታችን ትዝ ይላችሁ እንደሆነ አምላካችን እግዚአብሔር አስቀድሞ አዳምን ከፈጠረው በኋላ ያስተማረው የመከረው ምክር አለ። በገነት መካከል ካሉ ዛፎች ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከምታሳውቀው ዛፍ እንዳትበላ፣ ከእርሷ በበላህ ጊዜ ሞትን ትሞታለህ ብሎት ነበር። በተቃራኒው ደግሞ ዲያብሎስ ምን አለው? ከእርሷ በበላህ ጊዜ ሞትን ትሞታለህ ያለውን የአምላካችንን ቃል በመቀየር ምን አለ ይላል? ከእርሷ በበላህ ጊዜ አምላክ ትሆናለህ በሚል ሐሳብ ቀይሮታል ማለት ነው። ስለዚህ የእግዚአብሔር ታዛዥ የነበረው የሰው ልጅ ምን አደረገ? የዲያብሎስ ታዛዥ ሆነ። ለዲያብሎስ ታዛዥ የሆነው ሰው ደግሞ ጉስቁልና ሕይወቱን ወርሶታል። ዛሬ በምድራችን ላይ ለሰው ልጆች መጎሳቆል ምክንያት የሆኑት ሐሳቦች በሙሉ የዲያብሎስ ሐሳቦች ናቸው። ዛሬ ምድራችን ላይ ሰው ሰራሽ የሆኑ ችግሮች በርክተውብናል። ጦርነቱ ሰው ሰራሽ ነው። ረሃቡ ሰው ሰራሽ ነው። ስደቱ ሰው ሰራሽ ነው። በሽታው ሰው ሰራሽ ነው። ይሄ ሁሉ ጭንቀትና መከራ የመጣው የሰው ልጅ የዲያብሎስ ጉዳይ አስፈጻሚ በመሆኑ ምክንያት ነው። ዛሬ ብዙ ሰዎች መጽናናት ያጡበት ዘመን ነው። ደስታን ያጡበት ዘመን ነው። ለመኖር ራሱ ዋስትና እንደሌላቸው የሚያስቡበት ዘመን ነው። ብዙ ሰዎች ጭንቀት ውስጥ ናቸው፣ መከራ ውስጥ ናቸው፣ ሐሳብ ውስጥ ናቸው ያሉት። ከዚህ ሐሳብና መከራ ሊያወጣን የሚችለው ደግሞ ከእግዚአብሔር የሚሰጠን ተስፋ ነው። ስለዚህ በተስፋ ምን ይበላችሁ ተብለናል? ደስ ይበላችሁ ተብለናል። ስለዚህ አዳምና ልጆቹ ለ5500 ዘመን የጠበቁት ተስፋ ዛሬ ስለተፈጸመ ክርስቶስ ከሙታን ተለይቶ ሲነሳ አብረን እኛ የሰው ልጆችም
ምን ብለናል ማለት ነው? ተነስተናል ማለት ነው። ከልጅ ልጅ ተወልጄ አድንሃለሁ የሚለውን የተስፋ ቃል የፈጸመው አምላካችን መቃብራችንን ከፍቶ ከሞት ካወጣን በኋላ ነው። እኔና እናንተ ብዙዎች ክርስቶስ ተነሳ ሲባል ከክርስቶስ ትንሣኤ ጋር አብረን እኛ ልጆቹም እንደተነሳን አያውቁም፣ አይረዱም። ክርስቶስ መነሳቱ ለእኔና ለእናንተ እንደ ትልቅ ድል የምንቆጥረው ለምንድን ነው? እርሱ የሞተው ሞታችንን ነው፣ የተነሳው ደግሞ ትንሣያችን ነው። ክርስቶስ እንደ ሞተና እንደ ተነሳ የምናምን ደግሞ እኛም ሞትና መቃብርን አሸንፈን ምን እንላለን ማለት ነው? እንነሳለን ማለት ነው። ትምህርቴን ለመጠቅለል ያክል ቅዱስ ዮሐንስ በአንደኛ ዮሐንስ በምዕራፍ 3 ቁጥር 10 ላይ የተናገረውን ቃል ማንሳት እፈልጋለሁ። ምን ይላል? የእግዚአብሔር ልጆችና የዲያብሎስ ልጆች የተገለጡ ናቸው ይልና ጽድቅን የማያደርግና ወንድሙን የማይወድ ከእግዚአብሔር አይደለም ይላል። እኔና እናንተ ደግሞ እርግጠኛ መሆን ያለብን የእግዚአብሔር መሆናችንን ነው። ወንድማችንን የማንወድ፣ ወንድማችንን በኑሮ የማናግዘው፣ በችግሩ የማንደርስለት፣ እርስ በእርሳችን የማንዋደድ ከሆነ የእግዚአብሔር ልንሆን አንችልም። የእግዚአብሔር የሆኑ በዓላትንም ልናከብር አንችልምና ትንሣኤውን በምናከብርበት ሰዓት በዙሪያችን ያሉትን ችግረኞችን፣ እነሆ አቅም ያነሳቸውን፣ የታመሙትን፣ በከፍተኛ የሆነ ስቃይ ውስጥ ያሉ ወገኖቻችንንም ጭምር እየጎበኘን የክርስቶስን የትንሣኤ በዓል ልናከብር ያስፈልጋል ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የትንሣኤውን በዓል ስናከብር ለሌሎች የምንደርስና እነሆ እርሱ በመረቀልን በአዲስ መንገድ ሄደን ዘላለማዊ መንግሥትን የምንወርስ የትንሣኤው ተካፋዮች እንዲያደርገን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የጻድቃን የሰማዕታት የእምነታቸው ጽናት በረከት በሁላችን ላይ ይደር። ይቆየን።